سلام ایچان علا چم بیس سبوچی لبی علا چو بس سلاما چویزا الاتاو یکم بار مرجو چین ایزین علا چو متن لچان علا چین ادیس کونا چو لائک نا سبسکرایب بمارگند جمرو یاسا سبکوین وده مرجو چال فالو یمی دا فانوشت گار لو اندکت تلنو توبلوال با یمی دا کتما کتنانس که زاری بتر رگو گیا یبل سگن ناو تادر موتن ناکس لنگا خونوال توبلوال زاریم کتما لما قطاتر የተፋፋም ይገኛል ከጥቅምት 3 እስከ ጥቅምት 7 2016 ዓመተ ምህረት አማራና ተፋሉ ቡሌ ተነሳው የአብይ ያገዛዙ ሰራዊት የራያ ተራሮችን ለአምስት ተከታታይ ቀናት አሰሳቢ ያደርግም በከበር መሳሪያና ባየር ቢደበድብም ፈጣን ተዋጊዎቹ የምስራቅ አማራ ፋኖ በራያ አልበገር ብሎ ተሰምተዋል በመንግስት ሪፖርትም ደሴ ላይ የተሰበሰቡት በየሳምንት ዋርከው ምሬንና ሰራዊትና ተፋለን ብሎ ቢነሱም መሬቱም ክንዱም ሳትኖባቸው ሳይሳካላቸው ቀርቷል ተብሏል በተጨማሪም በየጁን ሀብቱ የጨበጠው ጋማ አንዲሶቹ ትንታክ ተዋጊዎቹ በሳንቃ ቃሊም ኒኒበርና ቀርጨምበር ሶስት ግንባሮች ያሳከዱ ሰምቷል የመረጃ ምንጮች እንዳሉ ታገዛዙን ከደጋማው ክፍል ወደ ከተማም አስገብቶታል ተብሏል አይቀጡ ቁጣት የተቀጣው ያገዛዙ ሰራዊት ስሪንቃ ላይ በአሰቃቂ ሁኔታ አንድ ሴት ልጅ ተኩሶ መግደሉም ምንጮች አክለው ገልጸዋል በዚህ ቦታ ሁሉም ያማራ ባንዶችም ተሸኝቷል ተብሏል በሌላ መረጃ ማርቆስና ባርዳር መሸንቴ ላይ ከባድ ውጊያ ተጀምሯል ተብሏል ህዝቡ ተቆጥቷል ያቢ አህመድ ወራሪ ሰራዊት በዝርፊያው ንጹሃን በመረሸኑ ቤተምነት በመዳፈሩ አብማ ማርያምን ጨምሮ በርካታ ቤተምነቶችን በከባድ መሳሪያ በመምታቱ ህዝቡ በከፍተኛ ሁኔታ ተቆጥቷል ተብሏል በሌላ ከጎጃም በደረሰ መረጃ ደግሞ ይህን መረጃ እስከተጠናቀረበት ጊዜ ጀምሮ በርካታ አካባቢዎች ውጊያ እየተደረጉ ነው በጎጃም በርካታ አካባቢዎች ውጊያ እየተደረጉ መሆኑን ተገልጿል ከነዚህ አካባቢዎች መካከል ከኒ አካባቢዎች መካከል ከጅጋና ቋሪት መካከል ከመትገኙ አጥዋ በመትባል ቦታ ላይ ከፍተኛ ውጊያ እየተካሄደ ይገኛል መከላከያው በሁለት በኩል ተከቦ የገነት አቦና የቋሪት ህዝቡ ኃይል ፋኖች እየቀጠቀጡ ይገኛሉም ተብሏል በሌላ መረጃ ደግሞ አሁን 6 ሰዓት ተኩል ገደማ ማለትም ይሄን መረጃ ካጠናቀርንበት ከ30 ደቂቃ በፊት ማለት ነው በ50 መኪና ተጭኖ ከአዴት ተነስቶ ወደ ብራቃት ሲመጣ ያደረው የኦሮሞ ማገዳይ ቡድን አሁን በዚህ ሰዓት ብራቃት ላይ ከጀግኖቹ የመራዊ ፋኖች ወይም የአርበኛ ዘመነ ካሴ ትውልድ ቀይ ፋኖች ጋር የዱር ቤቴ ፋኖች የብራቃት ፋኖች የዳጊ ፋኖች የሬም ፋኖች የግርጭጭ ፋኖችና የመሸንት ፋኖች የአዴት ፋኖችና የመሳሰሉ የጎረቤት ፋኖች ጋር ጦርነት እያካሄደ ነው ተብሏል ውጊያውም ልምድ ባላቸው ተመላሽ መከላከያና የልዩ ኃይል አባላት ኮማንዶ ፋኖች እየተመራም ይገኛል ተብሏል እንዲሁ በሌላ መረጃ ደግሞ ከደብረ ማርቆስ በደረሰ መረጃ ፋኖ አዳሩን በአራቱም አቅጣጫ ከተማዋን ማለትም ደብረ ማርቆስን ከቧሩ በጠዋቱ ነው ውጊያ የተጀመረው ተብሏል በሌላ ከደቡብ ወሎ በደረሰ መረጃ ደግሞ ወግዲ ወረዳዎች መከላከያ በከፍታ ቄሳምባና ሀልቱ ማለትም በሶስቱ ግንባሮች ውጊያ ከፍቷል ነው የተባለው ፋኖ ህዝቡ በእጁ ያለውን ይዞ እንዲወጣ አዋጅ አስነግሯል በአጎራባች ወረዳዎች ያሉ ፋኖዎችም አስፈላጊውን እገዛ እንዲያደርጉ ጥሪ ቀርቧል በሌላ መረጃ ከደንቢያ የደረሰ መረጃ ደግሞ ደንቢያ ወረዳ ሙሉ ለሙሉ ከብልጽግና መዋቅር ጸድታለች ነው የተባሉ ሰሞኑን አይናምባና ምስራቅ ደንቢያ ላይ ህዝቡ ከፍተኛ ድል ማቀናጀቱም ተነግሯል ትናንትና አይናምባ ላይ የሆነው ግርምትን የሚያስጭር ነው አድማ ብተናና ሚሊሻ ካምፕ ነበረው ፋኖ ከየት መጣ ከየት ሳይባል ከበባ ፈጽመባቸዋል የወረዳውን አድማ ብተናና ሚሊሻ ኃላፊ ወርቅነ ውጊያው ላይ አልፏል ነው የተባሉ በርካታ አድማ ብተናና ሚሊሻ እንዲሁ አልፏል የተቀሩትን ፋኖ ማርኩ የአጼ ቴዎድሮስ ምሽግ ላይ አድርሶ ህዝቡን ሰብስቦ አመራር ሰጥቷል ነው የተባለው ህዝቡም እነዚህ ወንድሞቻችሁ ናቸው አትግሮላችሁም ያሉ ሲሆን ፋኖዎችም ብንገድላቸውማ ቀድሞ እንጨርሳቸው ነበርኩ ግን ከዚህ ቀደም እየደወልን ብንነግራቸውም እምቢ ያሉ ካዲዮ ስለሆኑ ለተወሰነ ጊዜ ጭነት የምንጭናቸው ነው ብሎ ወስዷቸዋል ነው የተባለው አድማ ብተናዎች ለጭነት የተፈለጉበት ምክንያትም ለሸክም የሚያታክት ትጥቅ ስለተማረከና ፋኖ ይህንን ለማጓጓዝ የአቅም ውስንነትን ስላጋጠመው ነው ተብሏል አሁን ላይ የጁላ ሰራዊት ወደ ካምፕ ሄዷል ህዝቡ ግን በራሱ አስተዳደር እየተዳደረ ነው የቀድሞ አስተዳዳሪዎችም ከህዝቡ ጋር ተስማምተው ስራቸውን እየሰሩ ይገኛሉ ተብሏል የብልጽግና መዋቅር ከእንግዲህ ደንቢያ ላይ የድሮ ተረት ይሆናልም እየተባለ በሌላ አሳዛኝ መረጃ ደግሞ ደራ ዙሪያ የእጁ ቀበሌ ሙሉ ለሙሉ ወድማለች እየተባለ ነው ይህ ከህልውና ትግልም በላይ ነው አማራውን በተቀናጀ ሁኔታ ጨፍጭፎ አፈናቅሎ ከተቻለም ሀገር አልባ የማድረጉም የጠባቡ ጽንፈኛ ኦሮሞማ ስብስብ ሰይጣናዊ ምኞቱን ለማስፈጸም የስራ ክፍፍል አድርገው ወደ ስምሪት ገብተዋል በተቀናጀና በተናበበ ሁኔታ እያደረሱ ሲገኙ ለዚህም አላማ ጦርነቱን አገራዊ ቅርጽ አልብሰው በፓርላማ አሳውጀው የከተማውን በወዴድ መከላከያ ሲከውኑ ሌላውን የገጠራማ ቦታዎችን ደግሞ በዳቦ ስም በተሰጠው ኦነግ ሸኔ ስም በተባለ ለይስሙላ ለአሸባሪ በተባሉ ቡድን ርኩሰት
የሆነ ሰሮን ያስፈጸመ ይገኛል በትናንትናው ዕለት ማለትም በ06/03/2016 ዓ.ም በደራ ዙሪያ የጀማውን ዘንሳት ሻገር የጁ በመጥባል መንደር የወነክሸኒ ጽንፈኛ ሸባሪ ቡድን ከሌሊቱ 6 ሰዓት ባልተጠበቀበት ሁኔታ እንደመንጀር አውራ ጎዳና ላይ እንዳደረጉት በተወሰኑ ልዩ ኃይልና መከላከያ አማራርነት ከባድ መሳሪያን በመታጠቅ ጀመር ምንም ያልታጠቀ ነዋሪ ባለበት ህዝብ ላይ አማን ብሎ በተኛበት ሁኔታ መንደሩን ገብቶ ሙሉ ለሙሉ በሳት ሲያወድ ማድሯል የተባለው ነዋሪዎቹ ባልተዘጋጁበት ሁኔታ በደረሰባቸው ጭካኔም እልቂት ራሳቸውን ማስመለጥ ያልቻሉ አቅመ ደካሞችና ህጻናትም ቁጥራቸው ቀላል የማይባሉ እንዳሉም ነው የተገለጸው ከአምስት አዛውንቶችና ከሰባት የሚልጡ ህጻናት አብሮ ቤት ውስጥም ሳይቃጠሉ እንዳልቀሩ ነው መረጃዎች ወጡት አብዛኛውን በድንግዝግዝ ሌሊት ተበትኖ ወደ ጫካ ሊያመልጥ ይችላል ወድመቱ በአጠቃላይ ከአንድ ሺህ በላይ አባወራ በአጠቃላይ በግምት ከሰባት እስከ አስር ሺህ ነዋሪዎች ቤት አልባ ንብረት አልባ ሆነው ቀያቸውን ጥለው ሊሰደሩ ይችላል ማለት ነው በዚህ ወቅት በርኩሱ ፋሽስታዊ ኃይል ከፍተኛ ውድመት እና እልቂት እየደረሰባቸው ያለው የማህበረሰብ ክፍል ውስጥ አብዛኛውን አማን ብለው የተቀመጡ የማይታገሉ ከጦርነቱ ጋር ምንም አይነት ግንኙነት የሌላቸውን ንጹሃንን በመምረጥ ነውም ተብሏል በአብዛኛው የሚታገሉ ላይ ይህ ነገር የሚባል ጉዳት ሲደርስም አይስተዋልም ምክንያቱም ጎመን የሆነው ሰራዊት ደፍሮ ወደ ታጠቁ ኃይሎች ፊት ሊሄድም አይችልም ቢሄድም ሙትና ቁስለኛ እንደሚሆን ደግሞ ጠንቅቆ ያውቃል ማለት ነው በአንጻሩ ወደ ትግል ባልገቡ አገር አማን ብለው ንጹሃን ላይ በመንግስት ድሮን ሲመቱ በገጠር ቀበሌ ያለውን ደግሞ በጽንፈኛ ኦነግ ሸኔ ሰራዊት ሰለባ ይሆናሉ ማለት ነው ለዚህም ምንጃር አውራ ጎዳና ምስክር ናት በምንጃር አውራ ጎዳና ህዝብ ላይ በጦርነቱ ያልነበረ ፍጹም ሰላማዊ ከተማ ነበረች ሆኖም ልፍስፍሱ ሰራዊት ወንዶች ያሉበት ቦታ ሄዶ መዋጋት የማይችል በመሆኑ ቃቶችን የሚያደርሰው በንጹሃን ላይ ብቻ ነው ማለት ነው በመሆኑም አሁን የገጠመን ነገር ቢኖር ትግሉ ከህልውና ትግልም በላይ መሆኑን ነው ይህንን ማውቀው ከጫፍጫፍ አንድ ላይ በጋራ ተነስቶ ጠላትን ለመጨረሻ ጊዜ መንቀል ምርጫ የሌለው ግዴታ ነው የተባለ ነው አለበለዚያ እኛ ጋር ሰላም ነው በሚል መዘናጋት ማታ በሚታ ወቅት ሁላችንም የየጁና አውራ ጎዳና ጣ እንደሚደርሰን ጠንቅቆ መገንዘብ ያስፈልጋል ለመሆኑም አንተም አንቺም ሁላችንም ዛሬውኑ በንቅናቄ ተነስተን ራስንና ቤተሰብን ለማዳን መታገል ያስፈልጋልም ተብሏል አሁን የየጁ ህዝብ የሞቶ የተረፈው ህፃና ዘወንቱ ሳይቀር ያመለጡ አመልጦ በየሜዳው እና በየጫካው ተበትኖ ይገኛልም ተብሏል ሁሉም ይክተት ይነሳ ይዘጋጅ ይህንን ኦሮሞማ የሆነ እርኩሰት ሰራዊት በጋራ ሊፋለም ቆርጦ ሊነሳ ይገባልም ተብሏል